E እየተቀመጡ ያሉት የመሪ ሸውን ነው ኢትዮጵያዊ መሪዎችና ለውጥ ፈጣሪዎችን በጠረጴዛ ዙሪያ ላይ የስኬታቸው ሚስጥር የህይወት ልምዳቸውን የሚያጋሩበት በኢትዮጵያኖች ተዘጋጅተው የሚቀርብ የቢዝነስ ፖድካስት ነው መሪ ሰላም ጠና ይህ የመሪ ፖድካስት ነው እንኳን እንደናመጣችሁ ህዝባችን መሪዎች የዛሬ የነገ መሪዎች ዛሬ የምናረገው ብዙ ጊዜ ጥጋቡን ምንድነው እሺ ምንድነው ጥጋቡ ነው የሚያረገው ባለፈውም በአካል የጠራ ነው ዝግጅት ላይም ሲጠየቅ ነበረ በኦንላይንም በኢንተርኔት ላይም ሲጠየቅ ነበረ ለምን ዛሬ ስለ እሺ እና ጥጋቡ ምን ስለሚያረጋቸው ነገሮች እናወራለን ብዙ ጊዜ ስለ ቡና ነው የምናወራው ከኔ ጋር እርሻ ነው ግን ዛሬ ከሱ ጋር የሆነ ጊዜ እናሳልፋለን ጥጋቡ እንኳ እንደናመጣ አሌለም ግን እስ ስለ እሺ በአጭር ነገር ንገርን እሺ ምንድን ነው ከማንገድ ነው የሚሰራው የሚለውን ነገር ከሌላ ወደ ሌላ ከሜዳችን በፊት እሺ የደሊቨሪ ካምፓኒ ነው ትናንሽ የሚባሉ ፓርሰለስኛ ዶኪመንቶችን ከአንድ ቦታ ወደላ ቦታ ፈጣን መልክት አገልግሎት የሚሰጥ ድርጅት ነው አንዳንድ አስቸኳይ የሚባሉ ሰርቪሶች አሉን በዘጠና ደቂቃ ኒወርና ሊስ ደሊቨር የምናደርጋቸው አዲስ አበባ ውስጥ ከሞተር ጀምሮ እስከ ቫን ሳይዝ ያላቸውን ነገሮች ቀስ ብሎ የሚሄድ ነገሮች ደግሞ ሴም ደና ኔክስት የሚባሉ ሞር አፎርደብል የሆኑ ሰርቪሶችን እናቀርባለን ስለዚህ በዘጠና ደቂቃ ማንኛውም ቦታ ለፖስተ የሚሆን እቃ የሚሆን አዲስ አበባ ውስጥ ልካላችሁ የሚቀጥለው ቀንም አለ በዛው ቀን አለ የሚቀጥለው ቀን አለ ማለት ነው እሺ እነዚህን አገልግሎቶች ማን ነው እየተጠቀመ ያለው አሁን በድርጅታችሁ ስር በኢትዮጵያ ገበያ ስታየው ብዙ ገንዘቡ ያለው እና ቢዝነሱ ያለው ወይም ቢቱቢ ላይ ነው ቢዝነሶች ላይ ነው ወይም መንግስት ነው ወይም እርዳታ አንትን ናቸው የእኛም ቢቱቢ ላይ ፎከስ ያደረግ ሞዴል ነው ያለን በአብዛኛው የሚጠቀሟቸው ባንኮች ኢንሹራንሶች ጤና ላይ ያሉ ለባቶሪ ውጤቶች የሚያንቀሳቅሱ ድርጅቶች እና ደግሞ ይሄ ሌዘር ፕሮዳክት የባህል ልብሶች የሚሸጡ ትናንሽ ስቆች እና ኦንላይን ደግሞ እቃ የሚሸጡ ድርጅቶች ላይ ለምሳሌ ከቡና ብና ውስጥ ተሞካ ፓክድ የሆኑ ቡናዎችን አብዛኛው ድርጅቶች ናቸው የሚጠቀሟቸው እነዚህ ሲጠቀሙ ደግሞ በራሳቸው ኤክስፔሪንስ የሚያደርጓቸው ግለሰቦች ቢዝነሶች ላይ የሚሰሩት ለራሳቸው ደግሞ አልፎ አልፎ ይጠቀማሉ ማለትም በሌላም ቋንቋ ሞተረኛ የሚባለው ሀሳብ አሁን ብዙ ጊዜ ሰዎች እቃ ለመላክ አዲስ አበባ ውስጥ የሆነ በስም የሚያውቁት ሞተረኛ ይጠቀማሉ እና እንደዛ እንደዛ አለና ግን አሁን ኦር ድርጅቶችም የራሳቸው ሞተረኛ ሊኖራቸው ይችላል ያንን አገልግሎት እናንተ ግን ለህዝቡ እያደረሳችሁ ነው ማለት ነው በሞተርም በቫንም በደንብ አይ ቲንክ ግልጽ እንዲሆን ምንሆነ ጭምሬ እያነሳው ያለው ሌላ በፊት የነገርከኝ ነገሮች አሉ አሁን መሰለይ በባንክ ደግሞ ድሮ ባንኮች የባንክ ማናጀሮች ነበረ ስ እሱን ትንሽ አብራራ ከባንች ከባንኮች ጋር ላይክ በጣም አንዱ ኤክሳይት ከሚያደርጉ ምሳሌዎች አንዱ ነው ባንክ ላይ ለምሳሌ የኤቲኤም ካርዶችን እንደምሳሌ ብንወስድ የብራንች ማናጀሮች ወደ ብራንች ወደ ወደ መስሪያ ቤት መጥተው በሳምንት አንዴ ይመጣሉ ከዛ ይዘው ይሄዳሉ ይሄ ምን ችግር አለው አንድ በሳምንት አንዴ ነው ኤቲኤም ካርድ የሚሄደው ማለት ነው ማለት ጊዜ ላይ ችግር አለበት ብራንች ማናጀሩ ደግሞ ወይም ብራንቹ መኪና ካለው መኪና ይዘው ይሄዳል ወይም ደግሞ ራይድ የተለያዩ ትራንስፖርት አገልግሎቶችን ይጠቀማል ወጪው ብዙ ነው ለአንዷ ብሎ ስለሚሄድ ማለት ነው ከብራንቹ ብሎ ስለሚሄድ ሶስተኛ ደግሞ ብራንች ማናጀር ላይ ያለ ሰው ስራው ምንድን ነው እዛ ላይ ያለውን የቢዝነስ ማኔጅመንት ስራ ነው ስራው እንጂ እቃ ማመላለስ አይደለም እኛ ይሄንን ስና ይሄ አንድ ደሊቨሪ ታይሙን ከሳምንት ወደ አንድ ቀን ማምጣት እንችላለን ሁለተኛ አሁን ከሚያወጣው ወጪ በ ዋጋ ቀንሶ በአንድ አራተኛው ብቻ ደሊቨር ማድረግ እንችላለን ሶስተኛ ደግሞ ለድርጅቱ ፕሮዳክቲቪቲን ኢንትሮዲስ እናደረጋለን ሰውየ ቢዝነሱ ላይ በደንብ አድርጎ ቢሮ ሆኖ መስራት ይችላል ማለት ነው ይህን ኦፈር ናቸው ኤርሊ አዳፕተርስ የሚባሉን አዋሽ አዋሽ ባንክ ዘመን ባንክ ይህን አገልግሎት እየሰጠ ናቸው ነው አሁን እና ብራንች ማናጀሮቹ እኛ ከጀመርን በኋላ በቃ እንደ ትልቅ ነገር ነው የሚያዩት በቃ የሆነ በአመት ውስጥ እንደሁ የአዋሽ ማኔጅመንቶች ሲነግሩኝ በአመት ውስጥ የተደረገ ትልቅ ስራ ብለው ክስተት ብለው የወሰዱት ይህን ስታየው ዴሊቨሪ ታይሙ ሰባት ቀን ወደ አንድ ቀን የሚያመጣለ ከሆነ ወጪው ያን ሁሉ በ ፐርሰንት አካባቢ የሚቀንስልህ ከሆነ እና ብራንች ማናጀሩ ደግሞ ስራ ላይ እንዲያደረግ ለሚያደርግ ከሆነ ይህን ለምሳሌ የወሰድን እንጂ ብዙ ላይ ተመሳሳይ ነገር ነው ለምሳሌ ኢቨንት ድርጅት ብትወስድ በሁለት ቀን ውስጥ 6 00 ኢንቫይቴሽን ማድረስ አለበት አብረውን ኢቨንት ከሚሰሩ ድርጅቶች ጋር እንደ ፍለውለስ ኢቨንት እና ሌሎችም የኢቨንት ካምፓኒዎች አሉ ኤልመራን የሚባሉ የዘሌማን ኮሚኒኬሽን እንደዚህ ሲያዘጋጁ ምንድነው የሚሆነው በቃ ቲምህ ነው ኢቨንቱ መስራት ያለበት ቲም ተከፋፍሎ ወደ ማድረስ ይሄዳል ይዘገያል ኳሊቲ እንትን ይላል እኛ ግን ያንን በሁለት ቀን ውስጥ ደሊቨር ማድረግ እንችላለን አብዛኛው ኢትዮጵያ ውስጥ የሚደረጉ ኢቨንቶች የእኛ ከጀርባ ስላለ ስለማይታወቅ ነው እንጂ ለምሳሌ ሳፋሪኮም ላውንች ሲያደረግ ሰርቪሱን እኛ ነበር ኢቨንቱ እንደሊቨር የምናደረገው ኢትዮጵያ ምርጫ ወቅት ስታደረግ ከሁለት ዓመት በፊት በነበረው ምርጫ ላይ ሶስት ዓመት ኦልሞስት ምርጫ ላይ የምርጫ ዶክመንቶቹን ለሚዲያ ለፖለቲካል ፓርቲዎች ለሚታደሙ ሰዎች እኛ ነበር ደሊቨር ስናደረግ የነበረው እና ብዙ ኢቨንት ነክ የሆኑ ነገሮችን ህትመቶች የተለያዩ የውጭ የዩኤን ኢንስቲሽኖች የሚያሳትሟቸው ፐብሊኬሽኖች የተለያዩ ኤንጂዎች የሚያሳቸው ፋብሪኬሽኖችን ብዙ ጊዜ ትገዛው እና ያትሙትና ይስቀመጣል በአንድ ዓመት ውስጥ በቃ ግማሹ ወይም ደግሞ ብዙ ፐርሰንቱ ኤክስፓር ያደረጋል ሳይደረግ አሁን ግን ባትሙት በአንድ ሳምንት ውስጥ የሚፈልጉ ስቴክሆልደር ላይ በጊዜ ደሊቨር እናደረግላቸዋለን በዚሁ ላይ ግን ሰዎች አሁን ብዙ እዚህ የቢዝነስ ሰዎችም አሉ እና የእናንተን አገልግሎት ለምሳሌ ዶክመንት አዲስ አበባ ስለመላክ ይሁን እቃ የሚሸጡ ይሁን ውጭ መሆነው ከአንድ ቦታ ወደ አንድ ቦታ አዲስ አበባ ውስጥ እቃ ማመላለስ ይሁን ያንን ማድረግ ለሚፈልጉ ሰዎች የእሱን አገልግሎት እንዴት መጠቀም ይችላሉ ሁለት አይነት ሰርቪሶች አለን ኮርፖሬት ደረጃ የሆኑትን አግሪመንት አለን በትንሹ በወር አንድ ሊቨሪ በቀን አንድ ሊቨሪ በወር ሰላሳ ያለው ለእኛ ለአግሪመንት ኳሊፋይ ያደረጋል ኮንትራክት ይኖረናል ከዛ ውጭ ያሉት ግን በተለያየ መልኩ መጠቀም ይችላሉ ዌብሳይታችን ቼክ ያርጉት ኤስፕስ ኮም ላይ ስድስት ሰባ ያለን ሶስት ድጅት እንዲሁም የመንግስት መስሪያ ቤት ምናምን ነው የሚመስለው ሶስት ድጅት ብዙ የለም አራት ድጅት ነው ብዙ ድርጅቶች ያላቸው ከዛም አፓችን አለ ፕሌስቶር ላይ አፕስቶር ላይ አለ በኮል ሴንትር በመደወል እና በአፓችን ኦርደር በማድረግ እኛ ሰርቪሶችን መጠቀም ይችላሉ ማለት ነው በጣም ጥሩ ሌላ ማንሳት የምፈልገው ከእሺ እንዴት ጀመረ እንዴት ሀሳቡ መጣል ምን ይመስላል የእሺ ታሪክ ላይክ እንደውም እኛ በጀመርንበት ወቅት ብዙ ጊዜ ሰው የሚመስለው የዚህ ደሊቨሪ ላይሰንስ የሚሰጠው ለፖስታ ቤትና ለዲችል ብቻ እስከሚመስል ድረስ እንደዚህ አይነት ዘርፍ አይታወቅም ነበር እና እኛም ከዚህ ያለ ታቋለ ፊሽ ከእሱ ጋር የጋርመንት ስራ እንሰራለን የቴክስታይል ላይ ልብሶቹ መርካቶ እንሰራለን ሬዎች እዚህ ፋክተሪዎች ጋር ኢትዮጵያ ውስጥ አዲስ አበባ ውስጥ ያሉት ጋር እንሰራለን በምንሰራበት ሰዓት ብዙ ጊዜ እንትን ትደውላለህ ፒክአፖች። በቃ ሁሉ የነጎሽት ማድረግ ነው እዛ ሰፈር የለሁም ይልሃል ሌላ ቦታ ነው የጓደኛው ይሰጠሃል ከሱ ጋር ደግሞ እንደገና ዋጋ ትደራደራለ በተመሳይ በዛ ሰዓት ተመሳይ ቦታ ደግሞ የኢትዮጵያን ስቪል ሶሳይቲ ፎረም ይባላል ኢትዮጵያ ውስጥ ያሉት ይ ሎካል ኤንጂዎስ ኢንተርናሽናል ኤንጂዎቹ የሙያ ማህበራት እንደዚህ ሁሉ የሚያስተባበር የዛ ቢሮ ሄድ ነበርኩ በዛ ጊዜ እና ህትመቶች የጥሪ ካርዶች በጣም በቃ እንቸገር ነበረ በጊዜ ደሊቨር ለማድረግ ጥሪውን በጊዜ እንትን ለማለት ድራይቨር ራሽ ተደረጋለ እሱ ዲሌድ ይሆናል ሰው ብዙ ጊዜ ጥሪዎችን ዘግተው ነበረ የሚደርሱት ወይም ደግሞ በጣም ሀስል ታደረጋለህና ሀሳብ አክ ፍሳ ነው ያመጣው ይህን ነገር ለረዥም ጊዜ ለምን አንሰራውን ብለን እናወራ ነበረ ዘን በቃ ይህን ስራ ለምን እኔ የሚያለሁበት ቦታ ላቁምና ሙሉ በሙሉ ልጀምር ብለን ነው የጀመር ነው ምን ነበረ ቻለንጆቹ አሁን ስራውን ስትጀምር ምንድነው ያጋጠሙ ነገሮች አብዛኛ እኛ የጀማምራችን ችግር ነበረበት ብያሰብኩት ና ኋላ የተረዳ ነው ሞተር የራሳችን ገዝተን መጀመራችን ነው አብዛኛው የነበረን ብር በቃ ሞተር መግዣ ላይ ዋለ መኪና መግዣ ላይ ዋለ ኦፕሬሽናል ኮስት እና ለቴክኖሎጂ የሚሆን በቂ ብር አልነበረንም ያንን ስለተማርን ያሉን ያለን ሞተሮች ብቻ ንትን ብለን መግዛት አቆምን እና ይሄ ሞተር ያላቸው ብዙ ሰዎችን ርክርት ወደ ማድረግ ገባን አሁን ያንን ችግር ተፈታ ማለት ነው ቀጥሎ የነበረው ችግር ሁሉም ነገር ላይ የመግባት ላይክ ምግብ ደሊቨር ማድረግ ጀመርን ላውንድሪ ደሊቨር ማድረግ ገባን ዶኪመንትም ባንክም ላይ ሁሉም ቦታ ላይ ሆነ እና የሆነ ቦታ ላይ ስም የለንም ርናት ነን ለሆነ ነገር ሪፈር ምንደረግ አልነበርንም ሁሉም ኤሪያ ደግሞ ስታዩ የራሱ ችሎታ ይጠይቃል እውቀት ይጠይቃል ገንዘብ ይጠይቃል እና ያንን አለመረዳት ሁሉም ቦታ ላይ መሆን ቀጥሎ የነበረን ቻለንጅ ነው ሚሳይድ በቃ ምግቡም ድሮፕ አድረግን አብረን ሲሰራቸው የነበረ ድርጅቶች ነገር ናቸው በ በኋላ መስራት አንችልም የላውንድሪ ሊቨሪም በጣም ኢትዮጵያ ውስጥ በጣም ትልቅ የሚባል የላውንድሪ ካምፓኒ ነው ልንፈራረም በነበር መስም ንሴድ እናርገዋለን ሴድ ከሀምስት ኬጂ በታች የሆነ ዶክመንት ፓርሰል ብቻ ነው የምናንቀሳቅሰው ይህን ደግሞ እንትን ላይ ነው ፎከስ የምናደረገው ቢቱቢ ላይ ነው ፎከስ የምናደረገው ለግለሰቦች ካተር ሆነ ጎትማርክ ስትራቴጂ አንሰራም ቢቱቢ ላይ የሆነ ሆነ በዚህኛው እንትን ላይ የሚል ሰው የነበረው ቻለንጅ የፎከስ የማድረግ ቻለንጅ ነው አይ ን በሶስተኛ ላነሳው የሚችለው የሞተር አቅርቦት ችግር ነው የአዲስ አበባ ከተማ መስተዳድር አብዛኛው አዲስ አበባ ውስጥ የኦሮሚያ የደቡብ የአማራ ክልል ብዙ ሞተር ነበረ ላይ ከመቶ ሺህ በላይ የሚቆጠር አይ ቲንክ ሰማኒያ ምናምን ሺህ አካባቢ ሞተር ነበረ ዘኛ የነዚህን ማውጣት ሲፈልግ አዲስ አበባ ከተማ መስተዳድር አጠቃላይ ሀያ ምናምን ሺህ ነው የቀረው ስለ ይሄም የድርጅቶችም የእኛንም የንጆዎችን የመንግስትን ሁሉም ጨምሮ ማለት ነው ፑል ኦፍ የሞተር ሳፕ ላይ አጠረ ያንን ደግሞ ዲማንዱ ደግሞ ብዙ ነው ሞተር መግዛትም ከለከሉ የግለሰብ እንደ ግለሰብ ሞተር መግዛት አትችልም ድርጅትም ከሆንክ ፒኤልሲ ከሆን ሁለት መግዛት ትችላለ ሊቨሪ ምፓኒ ሆን ስ መግዛት ትችላለ ከዛ በላይ መግዛት አትችልምሊቨሪ ምፓኒ ከስ በላይ መግዛት አትችልም ለምን እኔ እንጃ አስርስ ምን አድርገው ነው ያሰቡት ላይ አስር ከያዝ በቃሃል ነው ገቢው አሁን ዴሊቨሪ ካምፓኒዎች በምንድን ነው በቃ በነበራቸው ድሮ እና የሆነ ሀስል ውስጥ መሄድ አለ በሌላ ላይ አውጥተ ወይም ምናምን እንጂ ከአስር በላይ መግዛት አትችል እና አንዳንድ የሚወጡ እንትኖች ከጀርባቸው ምን ማብራሪያ እንዳላቸው በጣም ነው የሚገርም ይሄ ምና ምን ፈጠረ ገበያው ላይ ሞተር የሚፈልግ አገልግሎት የሚፈልግ አካል ብዙ ነው አቅርቦቱ ግን ትንሽ ነው ያ ደግሞ ኦረዲ የባህሪ ችግር ያላቸው ሞተሮኞች ሞር ስፖይልድ አረጋቸው ስለዚህ ደሊቨሪ ታይሙ ሂት ማድረግ አስቸጋሪ የሆነ ብዙ ኦፕሬሽን ዋይዝ በጣም ከበደ እኛ ወደ ሌላ በቃ የሆነ ኢኖቲቭ የሆነ ነገር ካላረግን ገበያው ላይ መቆየት አንችልም ስለዚህ አስቸኳይ የሆነ ሰርቪሱን ብዙ ሽ አናረገው ወደ ሴም ኔክስትዴ የሚባሉ የሰርቪስ ሰግመንቶችን ሞር ኢንትሮዱስ ወደ ማድረግ ሄድ እነዚህ ሴም ዴና ደግሞ በፐብሊክ ትራንስፖርት መጠቀም ትችላለብስክሌት መጠቀም ትችላለ አሁን አብዛኛው ኛ ደሞ የኮምፕሌን የሚያደርገው ኤክስፕረስ ሰርቪሱ ላይ ብቻ ነው ሌሎቹ ላይ ደሊቨሪ ታይማቸው ጥሩ ነው ኢቨን የምትጠቀመው ላይ ሰው የምትጠቀመው ሰው በጣም ስራው በማግኘቱ በጣም ግሬትፉል የሆነ የተማረ ዲግሪ ያለው ወይም ደግሞ እየተማረ ያለ ከዛም ካሉን እንትኖች አይ ቲንክ ወደ 340 ሴቶች ናቸው ሚገር ካስተመር ሎያል ናቸው ሶ ይሄ የሳፕላይ ችግር እኛ ወደ ሌላ ሞዴል እንድንሄድና የፐብሊክ ትራንስፖርት በራሳቸው እየሄዱ ዴሊቨር እንዲያደርጉ ታክሲን እየተጠቀሙ እየተጠቀሙ እንዲያደርጉ ሶ ወደዛ እንድንገባ አደረገን ኢንትረስቲንግሊ አሁን ፑሽ ማድረግ የምንፈልገው ማርኬት ያንን ነው ሞር ሞተር ራስ ቢመጣ ይህኛው ማርኬት በጣም ኢንትረስቲንግ ነው የሚማሩ ሰዎች ናቸው ለምሳሌ ኮሌጅ የሚማሩ ሰዎች ናቸው ዘን ኮሌጃቸውን እኛ ጋር በመስራታቸው በእግር ነው የሚሄዱ አንደኛው አሁን ዩኒቨርሲቲ ዩኒቲ ተማሪ ነች አሁን ን በወር ባለፈው ወር ስሰማ ወደ አስር ሺህ ብር ነው የሰራችው ሊቨር በማድረግ እየሄደች እየተማረች ከኮሌጅ ትምህርት ውጭ ባላት ጊዜ ላይ እንዴት ነው ይህንን የስራ እድል ማግኘት የሚችሉት አሁን ከኦዲንስ ውስጥ አሁን የሚፈልግ ሰው በጣም ከመብዛት የተነሳ ላይክ መመዝገብ አቁበናል ለጊዜው ምክንያቱም ፍላጎቱ ደግሞ መምጣት አለበት ያሉትን ደግሞ ማስደሰት ስለምንፈልግ በቂ ስራ ለንሰጠን ለሌሎቹ ደግሞ ስራ ለማምጣት ማርኬቲንጉ ፖሽ እያደረግን ነው ግን ስድሰባ ሰባ ላይ ደውለው ወይም ደግሞ መመዝገብ ይችላሉ መመዝገብ ይችላሉ ዘን በየኤሪያው በተለይ አንዳንድ ቦታ ላይ ደግሞ ኦረዲ እጥረት ያለብን ቦታዎች አሉ ከተማ ውስጥ አክ ይህንን ደግሞ አንዳንዶች ነገሮች ገና ቴስት የምናደርጋቸው ስለሆኑ ማውጣት ስለሚከብድ ነው ኢቭን ከዛ በላይ ሞር ስራ የሚፈጥሩ ቴስት እያደረግ ነው አሁን ለጊዜው አባ ላይ ደውለው ቢመዘገቡ ያሉበት አካባቢ ዋስ ማቅረብ እስከቻለው ድረስ እና ደግሞ ሴቶች እና ወጣቶች በጣም እናበረታታለን እሱ እየተመዘገቡ በእኛ ባለው ስራ ያው እየሰጠናቸው ምንሄድ ይሆናል በጣም ጥሩ ሌላ ቅድም ያላነሳውት ነገር ምን አይነት ችግሮች እየቀረፈ ነው የሚለውን የተወሰነ ያነሳን መሰለኝ መጨመር የምትፈልገው ነገር አለ አይ የሎጂስቲክስ በጣም ስትስፉል እና በጣም ከባድ ቢዝነስ ነው ኦፕሬሽኑ ከፍተኛ የሆኑ ቢዝነሶች ያንን ችግር አለባቸው እና ደግሞ እንዲ ሳወራላ ሁን እንደምታየው ሁሉም ነገር ነው አሰምብል የምታደርገው እንደ ኢትዮጵያ ስታርታፕ ይህኛ ምንድነው ዴሊቨሪ ስራ ነው ደሊቨሪ ስራ ነው እዛ ላይ ጥሩ ቢዝነስ ሞደል ክሬት ታደርጋለ ጥሩ ቴክኖሎጂ ጥሩ ሰርተ መመስረት ያለብ ግን ኢንፍራስትራክቸር ስላልተሰራ ደሊቨር የሚያደረጉ ሰዎች ራሱ ማሰብ አለብህ ከመንግስት ጋር መከራከር አለብህ በየጊዜው ኢቨን አሁን እነዚህ በእግር ደሊቨር የሚያደረጉልን ሰዎች በጊዜ ሂደት ኢባይክ የሚገዙበት ከኢባይክ ሳፕላየር ጋር ኤሞ ተፈራርመናል ባንክ ደግሞ ብድር ለነሱ ፕሮቫይድ የሚያደረግበት የሆነ ሙሉንትን ነው አሰምብል የምታደረገው ደሊቨሪ ካምፓኒ ብቻ አይደለም ማለት ነው ደሊቨሪ ካምፓኒ ትሰራለህ። እንትሰራለ ብዙ እንትኖች አሉት ግን ይሄ ሁሉ እየሰራ ኢምፓክቱ በጣም ፋሲኔቲንግ ነው ብያስባለሁ በጣም ለምሳሌ የእቃዎች ዋጋ ላይ ስናይ ብዙ የእቃ ዋጋ ኢትዮጵያ ውስጥ ወደ 50 ወይም ከዛ በላይ የትራንስፖርቴሽን ነው በሌለው ኢኮኖሚ ውድ ይሆናል እቃው ማለት ነው አሁን የኛ እንግዲህ ደንበኛ ወደ ደንበኛ ትራንስፈር ያደርገው የኛ ደንበኞች ወደ ትራንስፈር ያደርጉት ያደርጉት አላቀው ግን ካሉበት እኛ ከነበረ ዋጋ ሀምሳ ፐርሰንት ዋጋውን አፎርደብል ማድረግ ነው የኛ ትራንስፖርቴሽን ኮስት መቶ ብር ከነበረ ሁለት መቶ ብር ከነበረ መቶ ብር ማድረግ ነው ያ ማለት የብዙ እቃዎች ዋጋ ላይ ኢፌክት ይኖረዋል ማለት ነው አንዱ እቃዎች ዋጋ ሆነ ሪፈር ስናደረግ እስከ 16 በጣም ከበዛ ነው እኛ ያንን ስሩ ታይም ውስጥ የእቃ ዋጋ ላይ ያለው ዋጋ ወደ ማውረድ ቀጥሎ ደግሞ የብዙ ቢዝነሶች እድገታቸው እንደዚህ የሚያዘው ሁሉም ነገር ራሳቸው መስራት አለባቸው ለምሳሌ አንድ ሱቅ ያለው ሰው ኦርደር የሚደረግበት እቃ ማድረስ ሊጠበቅበት ይችላል የሱቁን ታይም ትቶ ነው ሞተር መግዛት ካለበት ደግሞ የሱቅን ማስፋፊያ ገንዘብ ይዞ ነው ኤስኤምስ ወይም ደግሞ ካምፓኒዎችን ግሮዝ ቡስት ያደረጋል ምክንያቱም በቃ እነሱ ሴልሱ ላይ በደንብ መስራት ይችላሉ እኛን የሎጂቲክስ ፓርት ማለት ነው ሴልሱ እና ፕሮዳክሽን በደ ማነጅ መረ ከቻዩ እድገቱ በሎጂቲክስ ዋይዝ የነበራቸውንትን በጣም ለስ ነው ፋይናሊ ኦረዲ ነክተኗል ግን ይሄ ከወጣት ስራ እድል ጋር በጣም ትልቅ ኢምፓክት ያለው ነው ወጣቱን በትንሽ ያለምንም ጥረት በጣም ብዙ መቅጠር ከሚችል ዘርፍ ይሄን ነው በወጣት ስራ ነው ግሎባሊ አንዳንድ ድርጅቶች ኤሚኔንስ የሚቀጥሩ ድርጅቶች ይኖራሉ ያንን እንትናለው ቢ ከኤንቫይሮንመንታል ኢምፓክት አንጻር ራፍሊ በእኛ ሰርቪስ አዲስ አበባ ውስጥ ምን ያክል ኢምፓክት አለው የሚለውን ራፍሊ የሰራ ነው አናሊሲስ ነበረ በተለይ ደግሞ አሁን የፐብሊክ ትራንስፖርት የሚጠቀሙ ደሊቨር የሚያደረጉ ሰዎች ሲሆን ኦረዲ ባለው ነው ኤሚሽን ሳይጨምረ ነው እንትን እና አሁን ባለን እንትን ናይ አዲስ አበባም ሰርቴን ማርኬት መውሰድ ብንችል ለዛ ከሚወጡ መኪናዎች አንጻር የሰራ ነው ነበር እና ወደ 150 ሜትሪክ ቶን አካባቢ ካርበን ኢሚሽን አንሊ የመቀነስ እንትን አለው ሶ ኢንቫይሮንመንት ትልቅ ኢምፓክት ያለው ነገር ነው በጣም ይገርም ነው እሺ እያደረገ ያለው ነገር እና ነው ግን የምታስበው ነገር ሲየውም እንደ እሺ ምንድነው ወደፊቱ እየታሰበ ያለው ነገር አይንክ አሁን ይህንን በአሁኑ ደረጃ ኤክሳይት የሚያደርገን ከሆነ ይህንን ይሄንን ስ ቢያድግ ያለው ኢምፓክት በጣም ፋሲኔት ያደረገኛል በጣም አሁን ካለን በጣም ብዙ ካምፓኒዎችን ሄደክ ማኔጅ አድርገንላቸው ሲያድጉ ማየት እና ታውዘንድ ሰው ፓኬጅ በየቀኑ ያንን ደግሞ ዴሊቨር የሚያደርጉ እነዚህ በእግር በተለያየ መልኩ ደሊቨር የሚያደርጉ ሰዎች ቁጥራቸው በጣም በስቶ የብዙ ሰው የስራድል ፈጥረን ሩት ነው ሱማ ኮሌጅ የምትማረዋ ልጅ እና የእሷን አይነት ብዙ አይነት ሰዎች ማየት አዲስ አበባ እና አሁን ሁለት ክፍል ሀገር ከተማ ነው ፓይለት እያደረግን ያለ ነው በጣም በብዙ ነው ሀዋሳ እና አዳማ ቅርብ ጊዜ ደግሞ ዋናው ምስል እናደረጋለን አንድ አማራ ክልል ላይ አንድ ከተማ ላይ ላንች እናደረጋለን የሆነ ፓርትነራችን ልጋ የሆነ ስቴጅ ፕሮሰስ እያደረግን ነው ግን ቢያንስ በቀጣይ አራት ዓመት ውስጥ ወደ መቶ የኢትዮጵያ ከተሞች ላይ ሂደን አርባ ምንጭ ላይ ያለው ሰው እቃውን ዳይሬክትሊ ባህር ዳር ሲልክ አብዛኛው የኢትዮጵያ አሁን ያለው ገበያ ከክፍል ሀገር ወደ አዲስ አበባ ይመጣል ከአዲስ አበባ ወደ ክፍል ሀገር ይሄዳል ንግድ ማስራት ካለባቸው አሁን ግን ዳይሬክት በቃ ሀረር ላይ ያለ ሰው መቀለ ቀጥታ እቃው መላክ ቢችል ያንን ላይክ ማርኬቱን ወይም ትሬዱን በጣም ነው ዲሞክራታይዝ የሚያደርገው ያንን ደግሞ ለካስተመር ሁሌ በጣም ጥሩ ነው ለሻጭም በጣም ጥሩ ነው አክሰስ ቱ ማርኬቱ እንትን ነው ለተጠቃሚ በጣም ጥሩ ነው ከጊዜ አንፃር ከኮስት አንጻር እና አይ ቲንክ ሁሉም ከተሞች እርስ በርሳቸው በቀላሉ ሁሉም ቢዝነሶች በየሁሉ ከተማ ያሉት ንግድ ማድረግ ሲችሉ እና አሁን ደግሞ ኢትዮጵያ የአፍሪካ ፍሪ ትሬድ ፈርማ ከብዙ የአፍሪካ ሀገሮች ጋር ትሬድ ስናደረግ ስለምታደረግ ኢትዮጵያ ውስጥ ያሉ ጋና ላይ ካሉ ድርጅቶች ጋና ውስጥ ካሉ ኢትዮጵያ ውስጥ ካሉ ድርጅቶች እቃዎቻቸውን በቀላሉ ትራንስፖርት ማድረግ የምንችልበት መጪ ለእኔ በጣም ኤክሳይት የሚያደርገኝ ሲሆነ መቼ ነው መቼ ነው የምናሳካው እንዴት ነው የምናሳካው የሚለው ስሩታዊ መፈግር እያደረግ ነው የምንሄድ ይሆናል እሺ ሌላው ያው ስታርታፕ ሲመራ ብዙ ነገሮች አሉ እና ትንሽ እንድናወራ የፈለግኩት ምን ይመስላል ስታርታፕ ኢትዮጵያ ላይ መምራት ኢንቨስትመንት ማግኘት ውስጥ ምን ይመስላል እሱን ነገሮች የተወሰነ ብናወራ ጥሩ ይመስለኛል በጣም በጣም ከባድ ነው አምስት አመት ነው እሺ ከጀመርን እና ላይክ በጣም ስትረስፉል ነው በጣም ከባድ ነው እንደዚህም ሁሉ አርገ ሳክሰስ ጋራንቲድ አይደለም ፕሮባብሊ ግን ባንክራፕት ሆነ እንትን ተሸግረ ልትወጣ ትችላለ ያ በጣም ከባድ ያደረገዋል እና ብዙ ሰዎች አይ ቲንክ በተሰመክስን ትንሽ ፋንታሳይዝ ተደርገዋል ብያስባለው ስታርታፕ ክ እንደ ፋንድ አለቃ ብዙ ብር ያለህ እንደዚህ ነው ተደርገው የሚወሰደው እና አንዳንዴ ለአንድ ዓመት ወይም ለስድስት ወር ደሞዝ ላትወስድ ትችላል ለሁሉም ስታፍ ግን ልትከፍል ትችላለ ለአንድ ዓመት ለሁለት ዓመት ረፍት ላትወስድ ትችላለ ፕሮባብሊ 1 ሁለት ሰዓት 14 ሰዓት ልትሰራ ትችላለ እና በጣም ከባድ ነው የእኛ ደግሞ ገበያ በተለይ በመንግስት በኩል ያለው የአሰራሩ የንግድ ፍቃዱ ሌጋል ሲስተሙ ምናምን ለዛ በጣም አመቻ አይደለም ሌላኛው ከኢንቨስትመንት ጋያን ሰው ብዙ ኢንቨስተር አለ የሚባልበት ገበያ አይደለም አልሞስት የለም ማለት ይችላል ስታርታፕ ላይ ፎከስ አድርጎ ኢንቨስት የሚያደረግ ኢንቨስተር ማለት ነው ወይም የባንክ ሲስተሙ ከዚህ በፊት እንዲስከስ እንዳደረግ ነው ለትላልቅ ድርጅቶች ስትራክቸር እንዲሆነ የተመቸ ነው እንጂ ከአክሰሱ አንጻር ካላቸው ሲስተም አንጻር ለስታርታፖች ለማበደር አመቻ አይደለም እንግዲህ በዚህ ሁሉ ውስጥ ኦፐሬት ስታደረግ በጣም ከባድ ነው ግን በክብደቱ ልቅ ደግሞ አይ በጣም ጎበዝ እንድታደረግ ይፈትናል በደም የሚያጠራ ይመስለኛል ፊልተር የሚያደረግ ማርኬት ይመስለኛል ብዙ ጊዜ አይ ቲንክ የተወሰነ ለቨል ኦፍ ካለ ሳክሲድ ለማድረግ ደግሞ እድሉ ከፍተኛ ነው አስባለሁ ላይክ ትንሽ የሰርተህ ብዙ በቃ አጠገብ ያሉ ሰዎች ብዙ አፕሪት ያደረገል ስፔሻ ካለው ማርኬት አንጻር ኤርሊ ነው ግን በጣም ሀይ ሆፕ አለኝ ከዚህ በፊትም ከአንተ ጋር ብዙ ጊዜ አውርተናል የእኛንትን የሆነ ብዙ ካፒታል ኑሮን ሁሉም ነገር ላይ ኢንቨስት የምናደረግ አይደለም ያኛ ኢኮኖሚ መስል ኤፊሽንሲ ነው ኢንትሮዲስ ማድረግ የሚያስፈልገው ለምሳሌ ያንተ ስናወራ የነበረው ከአንተ ጋር ምነው የትራንስፖርት ላይ ለምሳሌ ቡና ላይ ያሉ መኪኖች የቡና ሲዝን ላይ ቢዚ ሆነው ከዛ በኋላ መቆም ያለባቸው ሌላ መኪና የመግዛት አቅሙ ስለሌለን እነሱም በፍሪ በሆኑበት ሰዓት መጠቀም መቻል አለባቸው አንድ ጠበቃ ከዛሬ ጠዋት ቡና እየጠጠን እያወራን ነበር እና የእሱ ተላላኪ ልጅ አለች እና በየቦታው በየፍርድ ቤቱ ፋይል የምታስወጣ የምታስገባ ማለት ነው በቀን ስንሰራለች አለ አምስት እና ስንት የጥብቅና ካምፓኒዎች አሉ ስንት ኬዝ ናቸው መንብ ካሰቡ በቀን ውስጥ ሀንድርስ ወይም ደግሞ ኢንፊታዘንስ እንደዚ አይነት ትራንዛክሽን ይኖራል እና አሁን እሷ የአምስት ሰው ይዛ ብትሄድ ፕሮባብሊ ተመሳይ ፍርድ ቤት ነው የምትሄደው የአስር ሰው ይዛ ብትሄድ ያንን ነው ለሱም ሞር አፎርደብል የሆንለታል ዋጋው ለሷ የሚከፍላትን ደሞዝ ፕሮባብሊ በአንድ አምስተኛ ሊቀንስለት ይችላል እሷ ደግሞ የአስር ሰው ስለምትሰራ ገቢዋ ከፍ ይላል እንደውም ኢንትስቲንግ ብዙ ጊዜ ያንን ከላይ ያለ ሰው ስለማያስበው ከስር ያለ ሰው ስለሚያስበው ይኔ ሳስበው የሌላ ሰው የምትሰራ ይመስለኛል ብዙ ጊዜ ስልከ ቢዚ ነው አለኝ ስለዚህ ኦረዲ ከስር ያሉ ሰዎች አውስማርት አድርገውታል ስራው ላይ እያዩ ስለሚውሉ ማለት ነው አይ የኛ ኢኮኖሚ በጣም ኢንትሮዲስ ማድረግ ያለበት ኤፊሽንሲ ነው ብያስባለን ስለዚህ ይሄ የስታርትፖችም ይሄን ኢንትሮዲስ ከማድረግ አንጻር ፎከስ ያደረጉ ቢሆኑ እንዳለ ኢንፍራስትራክቸር ቢልድ ከማድረግ አንጻር ማለት ነው አይ ቲንክ እነዚህ ነገሮች ና ይቻለው ከኢንቨስትመንት አንጻር ስንመጣ እሺ አንዴ ሁለቴ ሬዝ አድርገዋል ከሎካል ኢንቨስተሮች ነው ሬዝ ያደረግ ነው ያው አንዱ ኢንቨስተር አንተነ እኔ ግን ላይክ ቢ አንተም ሪፍሌክት ብታደረግ ደስ ይለኛል የሆነ ኢንቨስትመንት መፈለግ ያለብ የሆነ ቢዝነስ ላይ እርግጠኛ ሆነ ማሳደግ ስትፈልግ ነው ኢንቨስትመር ገንዘብ ነው እንጂ መፈለግ ያለብ ላይ የሆን ነገር ለመሞከር አይደለም በአብዛኛው ጊዜ እነዚህ ኢንቨስት ያደረጉ ሰዎች ሞሮፍ ጥሩ ግንኙነት ያለን ስለሆነ ነገር ላይ አብረን አንቃውት ማድረግ የቻለን ከቢዝነሱ ከኢንቨስትመንት በፊት ሳማክራቸው የነበር ሰዎች ናቸው አሁን ለምሳሌ አዲስ አበባ ኢንጂንስን ብታይ ቲንክ ለአንድ ዓመት ምናምን የሆነ ጥያቄ ሲኖሩ ሂጄ የማዋራቸው ሰዎች ናቸው ጠይቃቸዋለው የሆነ መልስ ይሰጡኛል የሆነ መልስ ይሰጡኛል ይሄ ከኢንቨስትመንት ጋር የሚያገናኝ ምን ይሉ እኔ አይጀስንት ሰክሴድ ቢዝነስ ላይ እና ለዛ ደግሞ የሚያስፈልጉኝ እውቀቶች ከሰሩ ሰዎች መማር ነው እና የሆነ ስቴጅ ላይ በቃ እስካሁን ከዚህ በኋላ መምከር ይበቃል እኛ ፓርት መሆን እንፈልጋለን አሉ የሆነ ለበልናው ነው በሽታ አረግን ጆይን አረጉ ዘን ቆየን ከዛ በኋላ የሌላ ጓደኛችን ከአንተ ጋር አገናኘን አንተም ኢንትረስትድ ነበር አየን ዘን ጆይን አረክ ና የተወሰነ ገንዘብ አለ ነኝ የኢንቨስትመንት ገንዘብ አለ ዋናው በጣም ሶሊድ የሆነ ብዝነስ እና ደግሞ ገንዘቡን ሳይሆን ግንኙነቱንና የዛ ሰው እውቀትን የመፈለግ ከስታርታ በኩልም አይን ያንን ቢኖር የኢንቨስትመንት የማግኘት እድል ከፍተኛ ነው ያስባል ያ እኔም እንደዛ ይመስለኛል ብዙ ጊዜ ግን ስታርታፖች ያው ገንዘቡ ከመጣ ሁሉም ነገር ይቀረፋል ብሎ ያስባሉ ግን ሌላም አልፈርዳው ነገር ብዙ ጊዜ ብዙ አማራጭ የለን የለማዝ ስታርታፕ እንደ ሻርክ ታንክ አንተ እንትን አለ አንተ ሪሶርስ አለ ወይም አንተ እንደዚህ አለ ብሎ ለመምረጥም ይቸገራል ሰው ለዛም ይመስለኛል ግን እንዳልከው የሆነ እኔ አሁን ጀነራ በደንብ ኢንትረስትድ ያለንኩበትን ነገር ኢንቨስት ማድረግ አልፈልግም እና ከዛ አንጻር ነው አሁን ለምሳሌ የእሺን ከዚህ በፊት ያሰብኩት ነገር ነው ይሄ ነገር ቢደረግ ኢትዮጵያ ላይ እንደ ድንገት ፓስፖርት ለውስጥ ፖስት ኦፊስ ላይ ፖስት በጣም ትልቅ ነው እና ግን እኛ ሀገር የሆነ አስበ የሆነ ልክ ነው ብለ የምትጠቀሙ አይነት እንትኖች የሉ እና ከዛ ከዛ አንጻር ኢኮመርስ ይጀምራል ሌላ ሌላ ነገሮች አሉና ሰዎች ብዙ ብቻ ኦፖርቹኒቲ አለ በዛ ስር እና የቢዝነሱን እንትን ይገባኛል ስለ አሁን ሌላ ሀገራት ላይ ያለው የሎጂስቲክ ወይ እቃን ከአንድ ቦታ አንድ ቦታ መላክ በጣም የቀለለ ነው እና ብዝነሱ ብቻ ሳይሆን እሱ ብዝነስ በመኖሩ ብዙ ብዝነሶች ትልቅ ስራ መስራት ቅድም በአንድ ስቶር የተገደበ ወይ ሰው ብዙ ቦታ መሸጥ ይችላል እና ብዝነስንም ብዙ ብዝነሶችንም ኢኔብል ያረጋል እና ብቻ ቢዝነሱ በደንብ ክሊር ነው ሀሳቡ ይገባኛል እና ከአንተ ጋርም ይህንን ከማድረጋችን በፊት ፖድካስቱ ላይ ብዙ ሰራን ከዛ ከዛ አንጻር ቲንክ ሰው ብዙ ጊዜ እንደተባለው ፋውንደር ላይ ነው የፋውንደሩ ቪዥን ምን ያህል መስራት ይፈልጋል የሚለው ወይም ቲም ላይ ወይ ፋውንደሩ ላይ በደንብ እሱም አለ ሀሳቡ ደግሞ ማደሴም ታይም ደግሞ አሁን የሆነ እንትን ብትለኝ የሆነ አፕ እንደዚህ የሆነ ኤክስትራ ነገር የሚያደረግ በኛ አገር እንትም ብትለኝ ብዙ ምንም ኢንቨስት የማድረግ ብዙ ጊዜ በደንብ በአይምሮ ላይ ይሄ ነገር ለውጥ ያመጣል ይቀይራል ብዬ ማስበው ካልሆነ መጀመሪያ እሱ ነው ሁለተኛ ደግሞ የሰውየውን ማንነት ኢንቨስት የምታደርገው ላምነው ችላለሁ አብሬው ልሰራ ችላለሁ የሚለው ነገር አስፈላጊ ይመስለኛል አይ ከዛም ከዛም አንጻር ይመስለኛል እና ይሄ ለስታርታፖችም አይ ቲንክ አንዳንድ የእኛም ኢንቨስት አደረጋላችሁ እያሉ ስለሚጠይቁ ለዛ ነው እስካሁን ደግሞ ላይክ እንደዚህ አዋርተው ኦፍ ያደረጉ ምን አይነት ሰዎች ናቸው ምን አይነት ቢዝነሶች ናቸው ኦፍ ያደረጉኝ አብዛኛ እንደ እንትን አይነት የሆነ ምንም አይነት የቢዝነስ ኤክስፒሪንስ አይኖራቸው በ ይሄንን አርገን ይሄ ሶፍትዌር በቃ አንዴ ከወጣ አንዴ ይሸጣል ወይ እንደዚህ ይሆናል ብዙ ጊዜ ርሊ ስቴጅ ይሄ እሳቱ ላይ ያልተራመዱ ሰዎች ጋር ብዙ እንትን ማድረግ አልፈልግም ገና አይዲያቸው ገና በቃ ሌላ ታሪክ ውስጥ በአይዲያ ብቻ የገቡ ሰዎች ላይ ኢንቨስት ማድረግ ብዙም አልፈልግም እና እሱ አለ ሌላው ነገር ደግሞ ምንድነው አሁን ካንተ ጋር ሰዋራ እኔም ስራ ላይ ስላለው አንተም ስራ ላይ ስላለ መግባባት ይችላለን ምንነጋግረው ነገር ሞር መሬት የወረደ ነገር ነው ስለ ታለንት ብዙ ነገር አውረተናል መጀመሪያ ስላለ የስራ አካሄድ ስለብቻ ስራ ውስጥ ያለ ሰውና ያሌለ ሰው ለይተ እና ስራውን ሳያቅ ገና እንዲሁ ብዝነስ ጀምራለሁ ኢንቨስተር አገኛለሁ ማለት በጣም ከባድ ነው እና ሪሰንትሊ በነበረኝ የሆነ ኤክስፒሪንስ ምንድነው አንዳንድ አይነት ምን አይነት ፒቾች ይመጣሉ መሰለ በቃ ይሄ ይሄ ነው ሀሳቡን በጣም ወደነዋል በቃ ይህንን የሊኩዊቲ እንሰጠሃለን ኢንቨስት ማጆሪቲውን ለአንተ ግን ከዛ ከሰውየው ምንም ከአይዲያውና አይዲያው ላይ ሰራለው ከሚለው ውጭ እንዴ ምን ማለት ነው ይሄ ነው ሰውየው ሙሉ ነገሩን ካልሰጠ እኔ ምንበት ነኝ ማጆሪቲ አብዛኛውን ሼር ይዤ ኢንቨስት የማረገው ሳሳቡን ፒቹን በማቅረቡ እና ማለት በሞር እንትን ነው የምትጨብጠው ነገር አይደለም ገና አልሰራበትም ስለዚህ ቤቱንም ሽጦ ይሁን ባንክም ተበድሮ ይሁን በዛ ነው ባለው ያለውን ነገር በሙላ አርጎ ሞክሮ ነው ከዛን ኢንቨስተር ጋር መሄድ ያለበት ቤተሰብንም ጠይቆ ይሁን ቤቱም በቃ በሙላ አውጥቶ ካልሰጠ እኔ እንዴት ነው ኢንቨስት ማድረገው እና ብዙ ጊዜ ፒቾች ላይም እሱን ነገር ያለው አንተም ባለፈው እንደም እያነሳ ነበር እና ለድርጅት የመጀመሪያው ኢንቨስተር ሰውየ ራሱ የድርጅቱ ፋውንደር እና ሀሳቡ ቪዥኑን የያዘው ሰውዬ ነው እኔ አንተ ምን ያህል ዴሊኬትድ መሆነን አንተ ሁሉን ሙሉ ሙሉ ጉልበትን ሙሉ ሀይልህን ሙሉ ነገርህን ስትሰጥ ነው እኔ ኢንቨስት ላረግ የምችለው ያንን አንተ ላይ ማየት ሲችል ነው እና ብዙ ሰው ግማሽ ጉን አስገብተው የነገር ያዋጣል ቢለኝ ደዝን ሪ ማክሰንስ እና አብዛኛው አም ኢንትረስትድን አሁን አምናት እንትን እያልኩ አደለም ስፔሲፊክ ላይ አክቲቭ ኢንቨስት ግን ብዙ ኢንትረስትድ ወደፊቱም ለሆን የምችለው ራሱ ሰርቶ አይቶት እና ስትራግል እያደረገ ያለው ይህንን ነገር ለማባዛት ወይ ለማሳደግ የያዘውን ነገር ደንበኛ ያለው ራሱን እንትን ማድረግ የሚችል ግን ካሾ የሚያስፈልገው ስፔሲፊክሊ የሚሄድበት ቱቦ ያለው ለማደግ የሚፈልግ አይነት ሰው ላይ ነው ስፔሲፊክ የሆነ ኢንትረስት ያለኝ ኢንቨስት ለማድረግ እንዳሆነ አይ ቲንክ የብዙ ሰው ጥያቄ የተመለሰ ይመስለኛል ይሄንን ሰርታችሁ ኤኒ ኢንቨስተር አፕሮች ቢያደርጉ የመሰካት ድሉ ይጨምራል ያ እና በጣም ፉሊ ሳክሪፋይስ ያደረገ ሰው አይዲያ ሬዝነት የሚያደረግ ከሆነ ፒቹን ቢልኩልንም ግን ምንም በሀሳብ ደረጃ ያለ ነገር ምንም አይነት ነገር ቦታ የለውም አሁን ባለውበት ጊዜ የለኝም ያንን ሀሳብ ገና ሰልስዬ ኢንኩቤት አርጎ ምናምንብዙ ስራ ነው እና አብዛኛው ጊዜ በጣም ሀይፕ የሆነ እንትን ነው እና ለዛ ለእኔ እንትን ካለመኖር ነው ግን ለነዛ ሰዎች ቦታ አላቸው ኢንኩቤሽን ሴንተሮች ብዙ እየተከፈቱ ነው ከተማችን ውስጥ ከሀሳብ ደረጃ አንስተው እስከ ቢዝነስ ለማድረስ የተዘጋጁ ግን እኔ የራሴ ስራ ያለ ቡና ላይ በጣም ከፍተኛ ትኩረት አድርጌ እየሰራ ያለ ሰው እና ስታርታፕ እንዲሁ ፍላጎት ቴክ ላይ ስላለኝ እና ሌላ ብዝነሶች ላይ ይሄን ኦፖርቹኒቲ ከመስጠት እኔም እንደ ሎንግ ተርም ኢንቨስትመንት ለማድረግ ነው ለዛ ከዛ አንጻር ነው አይዲያ መጥፎ ነው ማለት ሳይሆን አይዲያ ደረጃ ጊዜ የለኝም ያንን አይዲያ ገና ከአይዲያ ተነስቼ ሰው ጋር እንትን ለማለት ሌላው ነገር ምንድን ነው ባለፉት አምስት ዓመታት ውስጥ እሺም በመራህ ጊዜ ወር በሰራህባቸው ጊዜ የተማርካቸው ነገሮች አንዱ ታለንት ላይ ይመስለኛል አሁንም በጣም የሆነ በደንብ ገብቶኛል ፐርፌክት አድርገዋለሁ የማስበው ነገር አይደለም ግን ኤርሊዮን በጣም ኮሚቴድ የሆኑ ላይክ ሳያስቡ የሚሰሩ በጣም አሪፍ አሪፍ ቲሞች ነበረውን ኤክስፔሪንስ ባይኖራቸውም ስራ ላይ ምናምን አብዛኛቹ ፍሬሽ ናቸው ብዙዎቹ እኛ ሞተር አስተምረ የጀመሩ ናቸው የሆነ ወደ የተበላሸ ሰው ከመቀየር ብለን ላይሰንስ ኩልከ ናቸው የቀጠር ናቸው ናቸው ሰርቪሱም ቲም ስፒሪቱ የሚገርም ነበረ ከዛ እያደገ ሲሄድ ኤክስፐሪንስ ሰዎች ማምጣት አለብን ወደሚል ገብተን እና ደግሞ አንዳንድ የውጭ ሀይፕ የምትፈጥረው ነገር አላል ስታርትፕ ክሬት የሚያደርጉ እንደዚህ አይነት ሰዎች ናቸው እንደዚህ እንደዚህ ና ከውጭ ሰው ማምጣት ኤክስፐሪንስ የሆነ ሴክተሩ ላይ ያለ ሰው እዚህ ውስጥ ደግሞ ጂኤም የነበሩ ጀነራል ማኔጀር የነበሩ ኤችአር ማኔጀር ትላለ ካምፓኒ ላይ ሰዎች ማምጣት እና በነሱ ላይክ ማሳደግ ቢዝነስ ዲቨሎፕመንት ላይም በቃ ትላለቅ ቦታ ላይ የነበሩ ሰዎች ካለን ስኬል በሚገርም ቦታ ላይ ሁለት እጥፍ ጨምረን ሰዎችን ማምጣት ነበረ እና ያንን አምጥተን በቃ እነሱን ማኔጅ ማድረግ ሌላ ስራ ነው የሆነው ላይክ ታለንታቸው ማኔጅ ሳይሆን ኤጎቸው ከሌላው ቲም ጋር ሲንክሮናይዝ እንዲያደርጉ ማድረግ ላይክ ይህንን እየሰራ ነገ ወደዛ ለመድረስ ነው ስለዚህ ያንን ኢንዱር የማድረግ ፍላጎታቸው ዝቅተኛ መሆን እና በጣም ትልቅ ዲስትራክቲቭ ነገር ነበረ ከዛ እነዚህ ሁሉ ሌትጎ ጓረግ እነዚህ ሁሉም ሰዎች የተለያየ ፖዚሽን ላይ የነበሩ ሰዎች ከስር የነበሩ ሰዎች ወደ ዛረግ ናቸው ከከስተማ ሰርቪስ የነበሩ ሰዎች ሰልስ ኤጀንት የነበሩ ሰዎች ወደ ማርኬቲንግ ዲፓርትመንት ማሳደግ ይሄንን እንትኑ ይሄ ቲም ስፕሪቱ በጣም አሪፍ ነው በጣም አፕሪሽቲቭ ናቸው ኢንዱር ያደረጋሉ ይህንን ዲፊልቲ ያለህ ላይክ ፋሲሊቲ ምናምን እንደዚህ አይ ቲንክ አንዱ ይሄ ሌሎች ሰዎችም ሲያወሩት ሰምቼ ነበረ ግን ኤክስፔሪንስ ያደረገው ነው ሲያደረጉት አንዱ ከውጭ ኤክስፔሪንስ ኤግዚኪቲቭ እስከምታመጣ ከውስጥ ያሉ ሰዎችን ማሳደግ ብትችል በጣም ኢንትረስቲንግ ነገር ነው ሌላኛው ላይክ ለደንበኛው ፍላጎት ኪን መሆን ይሄ ይሄ ነው የኛ ሞደል ግን ደንበኛ ይመጣና ፍላጎት ይሄ ነው ይላል ሰው ያንን ከስተማይዝ አድርጎ ማቅረብ አብዛኛው አሁን ያሉ ደሚዎቻችን እንደዛ ነው እና ለምሳሌ ዋጋ ሳይሆን ዋጋ አወጣጥህ ኢምፖርታንት የሚሆንበትስናፕራ ምክንያቱ አንድ ትልቁ ያገኘ ነው ዲል ስጠይቃቸው ዋጋ አወጣጣችው ነው የተመቸን ዋጋው አይደለም ሌሎቹ ለመምረጥ ራሱ ኮምፕሊኬትድ ነበር አንዱ ያየሁት ከፕራይስ ዋጋ በላይ ፕራይሲንግ ኢምፖርታንት እንደሆነ እና ፕራይሲንጋችን አሁን እሱ ስትሬት ፎርዋርድ በቃ ደሞ መወሰን ብቻ ነው ያለባቸው ለመወሰን ለመረዳት ኮምፕሊኬትድ አይደለም አይቲንክ ያንንም በጣም ኢንትረስቲንግ ነገር ነው ፋይናሊ ላይክ መቆየት ኢንዱር ማድረግ ነው ከሁሉም በላይ ኢምፖርተንት ላይ ከአመት በፊት ያናገርካቸው ድርጅቶች አያይሁም ከሁለት ዓመት በኋላ ይመጣሉ ለምሳሌ ቴሌኮም ደንበኛ ነው ብዙ ጊዜ ነው ናቸው ፍላጎት ሲኖራቸው ግን መጡ ሌላ ቲንክ ስማቸው መንሽን ማድረግ እነሱም አልፈለጉም አንድ በጣም ትልቅ ባንክ ደመኛችን ነው ሶስት ዓመት ነው ሁለት ዓመት ይሆናል ያናገር ናቸው በቃ ምንም አይሰሙ ግን ከዛ በኋላ መጥተው ይፈራረማሉ እና አይ ቲንክ ኢንዱር ካረክና ከቆየህ ሞስት ላይክሊ ተፈልጎ መምጣቱ እና ስኬተማ መሆኑ አይቀርም አሁን እሽም ገና ጅማሪ ላይ አሁን ብዙ ስታርታፕ ብዙ ስኬታማ ካምፓኒ ኢትዮጵያ ውስጥ ለሌለ እንደ ትልቅ ነገር ይታያል በጣም ትንሽ ነገር ነው በጣም ሰራ ነገር ነው ግን ትልቅ የመሆን እድል ግን በጣም አለው ያንን ነው አሁን ያለው ፉሚ ሊሆን የሚችለው ግን በጣም ነው የሚያጓጓው ስለዚህ ለዛነው ነው እንደ ሰኬት መቆጠር የለበትም አሁን ያለንበት ደረጃ ግን ከቆየህ ቲንግስ ምክንያቱም ብዙ ሰው በ አንድ ዓመት ይሰራና ን ያቋርጣል አብረውን የጀመሩ የቀየሩ ብዙ ሰዎች አቃለ ቢዝነስ የቀየሩ የተው እንደዚህ እንደዚህ እና ማለት በጣም ስትስል ነው ፋይናንል ስትስ ታደረጋለ ብዙ ነገሮችን ሳክሪፋል ታደረግ ትችላለ ግን ን ከቆየህ ይሆናል እና ደግሞ መቆየት ከቻል በሁሉም ደረጃ በጣም ሪዋርዲንግ ነው ፋይናንሽ ሊሆን ይችላል አንተ ማቹር የምታደረግበት ለቨር ራሱ ፐርና ከሰው ጋር ሰው ማጅ ማድረግ የመንግስት ሰው ማጅ ማድረግ የመንግስት ቦታ መሄድ ፋይናንሱን ማየት አለብህ ኢንቨስተሮች ማናገር አለብህ እና የሚሰጥ ኤክስፖር ከፐርሰናል ግሮዝ አንጻር የሚገርም ነው በአትሰራ እንኳን አሁን የውጭ ከምፕኒ የኢትዮጵያ ብራንች መክፈት ቢፈልግ ዝ ን ቴክቨር የማድረግ ድል ከፍተኛ ነው ስቲንግ ን ከሁሉም በላይ በጣም ኢምፖርታንት ነው አስባለሁ። በጣም ጥሩ እኔም በዛ አምናለሁ ጌሙ ላይ መቆየት በጣም ጠንካራ ያደረጋል ብዬ ያስባለሁ በተለይ ወይቡ በሚመጣ ሰዓት አብረ መነሳት ድል ከፍተኛ ነው ሲመጣ ሰው ረ አንተ ወይቡ ላይ ወተሃል ትክክል ስለዚህ ጌሙ ላይ በመቆየት በጣም አምናለው ሌላው ብዙ አምሹር ኢኮመርስ ካምፓኒዎች እናንተ ጋር የሚመጣሉ ስለ ኢኮመርስም ጽፋል ፎርን ላይ ምን ይመስላል እኛ ሀገር ኢኮመርስ የሚለውን ነገር እና አንተም ደግሞ ብዙ በቅርበት ማየት ትችላላችሁ እናንተን ዘ ፓርትነርም ስለሚያደረጉ እና ኢኮመርስ ኢትዮጵያ ላይ ምን ይመስላል ስለ አሁን አክቲቭሊ አሉ ድርጅቶች ብለታምናለህ ኢኮመርስን እየሰሩ ያሉ ሌላ ደግሞ ፊውቸር ውስጥ ምን ይመስላል የኢኮመርስ እና እዛም ላይ ፎርኒስ ላይ ምንድንነው ያነሳቸው ነገሮች አጠር አድርገ ምን ሀሳብ ሼርን ብታደረገ ደስ ይለኛል አንተም ኢኮመርስ ሳይት ላንች ለማድረግ ስለምትፈልግ በሆነ በሆነ ጊዜ ማውርተንበታል ያንተ ቪውም ሼር ታደረገናለ ላይክ አሁን በኛ ስራ ምክንያት አይ እሺ የኮመርስ ላውንች ለማድረግ የሚፈልግ አብዛኛው ካምፓኒ እኛ ጋር ይመጣል የሆኑ ወጣት ልጆች ጀምሮ ትላልቅ ማኒፋክቸረ ኢትዮጵያ ውስጥ ዲጂታላይዝ ማድረግ የሚፈልጉት ፕሮዳክት በተለይ ደግሞ ኮቪድ በገባ ጊዜ ብዙ ሰው ስቶር አይመጣም ብሎ ከማሰብ ዳይሬክት ወደ ደመኛ መሸጥ የሚፈልጉ አምራቾችን ትላልቅ ማኒፋክቸረሮችንም በተለያየ ዘርፍ ላይ አሁን እንዳሁም ሪሰንት ላውንች ለማድረግ ጥረት ያለው በኢትዮጵያ በጣም ትልቁ ስፐር ፓርት ኢምፖርተር ና ዲስትሪቢተር የሚባል ካምፓኒም ላውንች ለማድረግ ጥረት በሚያደረጉት እያደረጉ ያሉት ከኛ ጋር ነው ፕሮ ካፕል ኦፍ ማይንስ ላውንች ያደረጋሉ ብዬ ያስባለሁ ሶ በዚህ ውስጥ ኦቨርኦል ያየነው ነገር ያየሁት ነገር ምንድን ነው አርቲክል ላይ ምንድጽፍ ያነሳሳል ሁለት አይነት ከማይጋም ባለፈው ሁለት አይነት ሌየር ኦፍ ቢነስ አለው ኢትዮጵያ ውስጥ አንዱ እና ኢትዮጵያ ለየትኛው ዝግጁ ነች ብለ ኢቫሉዌት ብታደርገው አንዱ የኢንፍራስትራክቸር ቢዝነስ አለ ለምሳሌ ሎጂስቲክስ ኦረዲ አለ እሱን ነው አፕግሬድ የምታደረገው ኢንፍሽንሲ ኢንትሮዲስ በማድረግ አንዳንዶቹ ደግሞ ከዛ በኋላ ቢውልድ የሚደረጉ ነገሮች ናቸው ለምሳሌ ፔመንት ኦረዲ ፔይመንት መካኒዝሞች ኢትዮጵያ ውስጥ አለ ያንን ነው አንተ ኢንሽንሲ ኢንትሮዲስ በማድረግ አፕግሬድ የምታደረገው ሎጂስቲክስም ኦረዲ አለ ድርጅቶች በራሳቸው መኪና በራሳቸው ሞተር ወይም ራሳቸው ወካ አድርገው ዘመድ ልከው እያረጉ ነው ረ ያንን ግን ኤክስፐንሲቭ ነው ጊዜ ዌስት የሚያደረግ ነው ኢኔፊሽንት ነው ያንን ነው አፕግሬድ የምታደረገው ለምሳሌ የራይድ ቢዝነስም ካየው ያንን ነው ኦረዲ ሰው ይጠቀማል መኪኖች አሉ ሰው ያንን ነው አፕግሬድ የምታደረገው እና በዛ ሌየር ቢልድ የሚደረጉ ቢዝነሶች አሉ እዛ አንዱ ኢኮመርስ ነው እንደዛ አድርጌ የማየው እና ብዙ ኢኮመርሶች ስራግሉ የሚያረጉት በጣም ሪላብል እና አፈርብል የሆ ሎጂቲክስ ካምፓኒ ስለሌለ ሎጂቲክሱም ራሳቸው ይሰሩታል ከዛ ደግሞ ሳፕላይ ደግሞስ ችግር አለ አሁን በአብዛኛው በተለይ ኢምፖርት ሆኑ እቃዎች ላይ ችግራችን የሳፕላይ ችግር ነው አይደለም የኢኮመርስ ችግር አይደለም እና እንዳውም በጣም እያሸነፉ ያሉት እቃውን ኢምፖርት አድርገው የሚሸጡ ናቸው ያሉትም በቴሌግራም በማርኬት ፕሌት የሚሸጡት እቃውን ኢምፖርት ያደረጋሉ ይሸጣሉ የምናውቃቸው ብዙ በቀን ትራክሽን አለ ሲላቸው አክል ተርሙ ሶሻል ኮመርስ ነው የሚባለው ይሄ ሶሻል ሚዲያ ላይ የሚሸጡ እቃዎች እንደ ኢኮሜርስ ቴክኒካሊ የምትለው አይደለም ሶሻል ኮመርስ የሚባለው አብዛኛው ኢምፖርት የሚያደረጉት ናቸው ገበያው ላይ ውን እያደረጉ ያሉት ኢምፖርት ከሚደረገው ነገር አንጻር ችግሩ የሳፕላይ ነው ሳፕላይሩ ላውንች ቢያደረግ ያስኬሄዳል የሎከሉ ስናይ ደግሞ ለምሳሌ በጣም ሊያድግ ይሻ ብዬ ማስበው ፕሮዳክትስ ናቸው ከክፍል ሀገር ወደዚህ ደረጃ ያለው ወይም ደግሞ አዲስ አበባ ያለው እቃ ወደ ክፍል ሀገር በየመሃሉ ብዙ ለየሮ ይችላሉ እዛ ላይ ለመሞከር ያሉ አሉ እንጂ በደንብ የሄደበት የለም ብዙ ገንዘብ ይጠይቃል ብዙ ኤክስፐርት ይጠይቃል ብዙ ጊዜ ይጠይቃል ምክንያቱም ላይክ አተስኬል ማድረግ አለብህ ካልሆነ ከእያንዳንዱ እቃ ታተርፍም ኦርደር ሀያ ኦርደር በቀን ካለህ ከሱቅ በምን እንትንትላለ ግን በቀን በመቶዎች በሺዎች ኦርደር መድረስ የምትችል ከሆነ ግን ያንን ሌቨል ኦፕሬት እንድታረክ የሚያስፈልግህ የካሽ ሌቨል አለና በእኔ እይታ ገና ነው በጣም ብዙ ሙከራዎች አሉ ግን በጣም አስፈላጊ ነው ብዬ አይዊሽ ላይክ ነገ ኢትዮጵያ ውስጥ ቡም ቢያደርግ ምክንያቱም ለምሳሌ አንተ እቃ ለሚዳስ ስትፈልግ በጣም ብዙ ፕሮሰስ ውስጥ መሄድ አለብህ ወይም ጓደኛ ትጠይቃለ ወይም ዘመድ ትጠይቃለ ዋጋውም እርግጠኛ አይደለህም ወይም መርካቶ ትሄዳለ ግን ክሊክ አወይ እቃ ማግኘት ብትችል አስበው እና ያንን ደግሞ ክፍል ሀገር ያለ ሰው ለአንተ እቃ ዳይረክት ሊመሸጥ ቢችል አስበው እዚህ ያለ ሰው ደግሞ ላይክ ጭሮ የሚባል ከተማ ከተማ መሸጥ ቢችል እና ያንን አይ ዋጋ ብዙ ይቀንሳል አሁን የቻይና ማርኬትን ካየ ነው ኦንላይን የሚሰጠው እቃ ይህም ፐርሰንት ከሚሰጠው እቃ ከአራት ድረስ እቃ ዋጋ ይቀንስ ስለዚህ ብዙ ጊዜ የእኛ አገር ማርኬት የኮንቪደንስ ማርኬት አይደለም የዋጋ ማርኬት ነው የእቃ የማጣት ማግኘት አለማግኘት ማርኬት ነው ስለዚህ ዋጋ ከመቀነስ አንጻር የምትፈልገውን እቃ አስር ሰው ሳጠይቅ አስር ሱቅ ሳጠይቅ ከማግኘት አንጻር ኒድህን ከመሟላት አንጻር የብሩ በቀላሉ ደንበኛን ከማግኘት አንጻር አስር በመሀል ያሉ አካፋዎችን ቀንሰ ዳይሬክት ከማግኘት አንጻር በጣም ጌም ቼንጀር ነው አስባለሁ ግን ሞዴሉ ካልተቀየረ ሳፕላዩ ካልተፈታ ኢንፍራስትራክቸር ቢውልድ ካልተደረገ በአየር ላይ እንዲ ቢውልድ ማድረግ አስቸጋሪ ነው አሁንም ይሄ የኢኮመርሱ ስፔር ፓርት ላይ ሳክሲድ ያደረጋሉ ብዬ ማስበው ራሳቸው ናቸው ስፔር ፓርት ያላቸው ያንን ነው ሱቄ የመጥተህ ድራይቭ አርገ ሰልፍ ይዘ ከምትገዛ ባለህበት ውዘ ክሊክ አመጣልሃለሁ ኦረዲ የሆነ ቢልድ እያደረጉ ያሉት የሌላ አይደለም አውቶ ዘብሎ አይደለም ያለውን ማርኬት ነው አፕግሬድ እያደረጉ ያሉት እና በዚህ ተሻሽሎ ወደፊትም እንትን ብሎ አዳፕሽኑ አሁን የቻይና ካየው በጣም ፈጣን ነው አዳፕሽኑ የማርኬትም ካየው አብዛኛው የቻይና ኦንላይን የሚገዛው ይበልጣል ከአሜሪካ ምንድነው እዛ በኒዳም በዋጋ መጡት በማታገኘው እቃ መጡት እዚህ ያንን ነው መደረግ ያለበት እንጂ አሁን ይህን አሜሪካ አውሮፓ ኢኮመርስ ሞዴል ለኢትዮጵያ ይሰራል ብዬ አላስብ የህንድ የቻይና ግን በጣም ይሰራል ይንክ የነዛን ትምህርታችንም ከዛ ቢሆን ከነዚህ ከሚሆን ጥሩ ነው ባይ ቢ ግን አንተም ረ የሰራ አናልስስ ስላለ ላውንች ለማድረግ እያሰብክም ስለሆነ አላሰብኩም ግን እያሰብኩ ነው አይ ቲንክ አንደኛው ትልቁ ችግር ቅድም እንዳልከው ሰዎች ኢኮመርሶች እንትን ሆኖ አለመቅረብ አሁን ለምሳሌ ሰው ከሱቄ ግዶ የሚገዛው ፕላስ ነው እንትኑ ምንድነው ኢኮመርስ ላይ ሊሸጥ የሚሞክረው ራሱን ኮሚሽን ይዞ ምናምን ምናምን እና ሁን ሌላ ሀገራት ላይ የምታየው ሱቅም ላይ ግዛ እዚህም ግዛ ቢ እዚህ ልቀንስ ይችላል ለምን የሱቅ ኪራ የለበትም ከከተማ ወጣ ብሎ ነው እንትን ያለው ወራውሶች ሜንቴን የሚያደረጉትን ከዚህ ከዚህ አንፃር ትልቅ እንትን አለው ብዬ አስባለሁ ራሱ ወይ ሰፕላየሩ ቢያከፋፍል የምለው ነገር አሁንም ሰክሲስ እያረገ ያለ ነው የሆነ ቴክኖሎጂ የገባው ሰው ሱቅ ያለውን ሱቅህን ኦንላይን ላይ ያደረግለዋል ከሱቁ ደግሞ እሱ ደግሞ ጨምሮ ያስቀምጣል በዛን ሰው ገና የሆነ አዳብት ለማድረግ ተጨማሪ ገንዘብ ለመክፈል አዳብት አያደረግም ስለዚህ ከዛ ከዛ አንጻር ቲንክ እሱ ነው አንዱ ችግርም ሌላው ኢኮመርስን አይ ቲንክ የምናይበት መንገድም አንዱ እንትን ምንድነው ኢትዮጵያ ላይ ለመስራት ክሬቲቭ የሆነ መንገድ መምጣት አለበት አማዞን መሆን አይችልም ሰው ኢትዮጵያ ላይ ወይም ራሱ ናይጄሪያ የሰራው ነገር ሜቢ ሊሰራ ይችላል ግን ስቲል እዚህ ላይ ሰራ ይችላል ስለዚህ በኢትዮጵያ ከዚህ በፊትም አይ ቲንክ ብዙ እንግዶች አውርተዋል ውጭ የሰራው ነገር ኢትዮጵያ ይሰራል ማለት አይደለም ግን ብዙ ጊዜ ኢትዮጵያ ላይ አዋርድ ራሱን የሚያደረገው ካምፓኒ በተለይ በቴክኖሎጂ ዙሪያ ሌላ ሀገር የሰራውን በኢትዮጵያ መልክ ማምጣት ሲችል ስለሆነ በኢኮመርስም ያ እይታ ነው ያለኝ የኔ በሀሳብ ደረጃ ነው ያለው እግዜር ያውቃል ይሄ የረንት ራሱ ያነሳው ባለፈው ያወርተንበት ነበረ አሁን ቅርብ ጊዜ የወጣ የቤዞስ ዶኪመንተሪ ፊልም አለ ባዮግራፊልክላለው ያልክ እና ምን ይላል ለምንድነው አንተ ከመጽፍቶች በምንድነው የምትለየው ይላል እኔ ላይክ አንድ ሜትር ካታሎግ እና ደግሞ ሬንት ፐር ሜትር እነሱ አይ ቲንክ አንድ ዶላር ነው የእኔ አንድ ሳንቲም ነው አይነት ብቻ የአስር ኤክስ ዲፈረንስ ነው ያለው ይላል ያንን ነው ኢኮመርስ ንጀስቲፋ የሚያደርገው ኤክስፐንሲቭ የሆኑ የስቶሮች ዋጋ የለህም የወንበር የኢንፍራስትራክቸር ያስተናጋጆች ምንድነው የሴልስ ሰዎች ምናምን የለም። ስለዚህ ያንን አፎርደብል ዋጋው በዛም መንገድ መቀነስ ካቻል ከአንድ አንድ ሰው ላይ ይደራረብ በግድ ሰው ማስለመድ አትችልም ኢኮመርስን አይ ቲንክ ዋው ኢንትረስቲንግ ለምድ ነው ከዛ የሚያስብል ሞዴል ኢንትሮዲስ ካረ በደንብ ይኖራል ያስባሉ ያ እኔም ያንን አስባለው እስቲ ሌላ ጊዜ ደግሞ በዲቴል ስለ ኢኮመርስ እናወራለን ስለ ስንት ነገር በዲቴል እናወራለን እንዳሉ ስለ ብዙ ነገር ብያለው ግን ስ ወደ አላያየው ደግሞ ስለ አልኩት ነገር እናወራለን አይ ፕሮሚስ መልካም ሳምንት ይሁንላችሁ በጣም እናመሰግናለን የተወሰነ ነገር ዛሬ እንደወሰዳችሁ ተስፋ እናረጋለን መልካም ጊዜ ይሁንላችሁ ንዩ ስ ንዩ ማች